ህይወት ለአንዳንዶች ተቀናች ለአንዳንዶች ደግሞ እጅጉን የጎደለሽ መሆኗ ይታወቃል ነገር ግን ህይወት እንዲናት ወነታውን ተቀብሎ ያጋጠመውን መጥፎም ወይም ከባድ ችግር ፊት ለፊት ተጋፍጦ ወደፊት መቀጠል የሁሉም ሰው ግዴታ ነው ነገር ግን ተስፋ ቆርጦ እኔ ምንም ማድረግ አልችልም ብሎ ችግሩን አግዝፎና ተልቆ ካየው ካጋጠመው ችግር ለመውጣት እጅጉን ይከብደዋል ይህን ቪዲዮ ካያችሁ በኋላ ግን ምንም ነገር ማድረግ እንደምትችሉ ማመን እንደምትጀምሩ አልጠራጠርም ታዲያ ከናንተ የሚጠበቀው ቪዲዮውን ላይክ በማድረግ እስከ መጨረሻው ድረስ መመልከት ብቻ ነው ለዚህ ቻናል አዲስ ከሆናችሁ ደግሞ Subscribe እንዲሁም የደወል ምልክቷን መጫን እንዳይረሱ አብራችሁን ይቆዩ ይቺ በምስሉ ላይ የምትመለከቷት ታዳጊ ጋቢ ሹልት ባላለች የ15 አመት ታዳጊ ጻስቱን ከ5 አመት በፊት እንደ ኢትዮጵያና ቁጣጥር በ2011 ዓመተ ምህረት በበረዶ ላይ እየተንሸራተተች በነበረበት ሰዓት በድንገት አዳልጧት ተወድቀና እግሯ አከባቢ አነስ ያለ ህመም ያጋጥማታል ምንም እንኳን ትንሽ ስብራት ቢመስልም ጋቢ ግን የሆነ ትክክል ያልሆነ ነገር እንዳለ ተሰምቷት ነበር ከዚህ በኋላ ነበር የዚህ ታዳጊ ህይወት ባልጠበቀችው መንገድ ሄደው ማንበብና ከሶስት እህቶቿ ጋር ዳንስ መደነስ የምትወደው ጋቢ በአንድ በተረገመች ቀን ያጋጠማት ትንሽ ጉዳት ካስፈሪው የካንሠር በሽታ ጋር እንድትጋፈጥ አደረጋት። ለሶስት ወራት ያክልም ኬሞቴራፒ ህክምና ያደረገች ሲሆን ነገር ግን ካንሠሩን ለማጥፋት በቂ ሆኖ አልተገኘም። የህክምና ባለሙያዎች አንድ እግሯ ከጉልበቷ ጀምሮ እንዲዞርና ሰርጀሪ ማድረግ እንዳለባት ነገር ግን ይህንን ካላደረገች ህይወቷ አደጋ ውስጥ እንደሆነ ይነግሯታል። ባለብዙ ተስፋዋና ገና ሩጣ ያልጠገበችው ይህች ታዳጊ ከመታለመውና ከመታስበው የዳንስ ዓለም በዚህ ካንሠር በተባለ በሽታ ተስፋዋ ቢጨልምም ነገር ግን ህይወቷን ማቆየት ግድ ነበርና ህክምናውን ለመቀበል ወሰነች። It's your upper thigh. So basically your ankle is acting as a knee joint and it sits backwards inside your prosthesis. So whenever you point your foot የህክምና ባለሙያዎችም በካንሠር የተጠቃውን ክፍል ከወጡ በኋላ ቀሪውን እግሯን 180 ዲግሪ አዙረው በመትከል ቀዶ ጥገናውን በተሳካ ሁኔታ ጨርሰዋል። ምንም እንኳን ከቀዶ ጥገናው በኋላ አካሏ አስፈሪ ቢሆንም ነገር ግን በደንብ እንድትቀሳቀስ አስችሏታል። ቤተሰቦቿም ጋቢ ካጋጠማት ችግር ሙሉ በሙሉ እንድትድንና የበታችነት ስሜትም እንዳይሰማት ከዚህ በፊት ተመሳሳይ ቀዶ ጥገና ያደረጉ ሰዎች ከቀዶ ጥገናቸው በኋላ ህይወታቸውን እንዴት እንደመሩ የሚያሳዩ ቪዲዮዎችን አብሯት እየተመለከቱ ያበረታቷት ነበር። በቪዲዮዎችም ከይታው አስፈሪነት ውጪ ሌላ ምንም መጥፎ ጎን እንደሌለውና በተሻላት አቅም እይታውን ረስታ ህይወቷ ላይ እንድታተኩር ይነግሯት ነበር። ጋቢ ከቀዶ ጥገናው በኋላ አንድ ህልም ነበራት። እሱም ከጉዳቷ በፊት ስትደንስ የነበረውን የባሌት ዳንስ ድጋሚ መደነስ ነበር። ቤተሰቦቿና የቅርብ ዘመዶቿም ህልሟን እንድታሳካ ትልቅ ሚና ተጫውተዋል። ጋቢ እንዳለችውም ከሆነ ቀዶ ጥገናው በኋላ በመጀመሪያዎቹ ቀናቶች ብሎም ሳምንታት ህመም የበዛበት ግሬን ሙሉ በሙሉ ማሳረፍ እንኳን ያስፈራት እንደነበረ ለመጀመሪያ ጊዜም ያለምንም ደጋፊ ራሴን ችዬ ለመራመድ ወደ አንድ አመት አካባቢ እንደፈጀባት ተናግራለች። ከአንድ አመት በኋላ ግን ነገሮች ተቀየሩ። የምታለመው ህልሟ ላይ ለመድረስ ጠንክራ በመስራት መድረክ ላይም ወጣ ዳንስ ለመደነስ በቅታለች። Get your shopping on at the mall. Max your credit cards. You don't have to choose. Buy it all. ጋቢ በአሁን ሰዓት የ15 ዓመት ታዳጊ ስትሆን የዳንስ ስልጠናዋን እየተከታተለች እንዲሁም የተለያዩ ውድድሮች ላይም እየተሳተፈችና በተጨማሪም በካንሠር ህመም አገግመው ነገር ግን በህይወታቸው ተስፋ የቆረጡና ኑሯቸውን መግፋት ላቃታቸው ህጻናት አርአያ እየሆነች ትገኛለች። ጋቢ እግሯ ከምንም ነገር እንደማያግዳት በማመን ያሰበችውና የተመኘችውን ህልሟን ማሳካት ችላለች። ወደፊትም ዶክተር ሆና የካንሠር ህሙማን ለመርዳት ፍላጎት እንዳላት ተናግራለች። ተስፋ ሳንቆርጥ ምንም አይነት ችግሮች ቢያጋጥሙን በተስፋና በእምነት ማሸነፍ እንደምንችልና ያሰብንበት ቦታ ለመድረስ ከችግሮች ግዝፈትና ትልቅነት ይልቅ በውስጣችን ያለው ተስፋና ጽናት እንደሚበልጥ ከባለታሪኳ ጋቢ መረዳት ይቻላል። እኔም ለዛሬ ያዘጋጀሁላችሁ አጠር ያለች ፕሮግራም በዚሁ አበቃው። በቀጣይ በሌላ አሪፍ ቪዲዮ ተመልሰን እንገናኛለን። እስከዚያው ድረስ ቻው። You don't have to try so hard. You don't have to give it all away. You just have to get up, get up, get up, get up. Try, try, try. You don't have to try, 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 try.